Hello. በዛሬው ቀን እንግዲህ እናሳያችሁ በዛሬው ቀን የፀጉርን ለመፈረዝ የምናረጋውን ጥረት እናሳያችኋለን። የኔ ፀጉር ኖርማሊ አይፈረዝም፣ ቀጥ ያለ ፀጉር ነው። ግን ዛሬ በተለያዩ ፕሮዳክቶችን በመጠቀም ለመፈረዝ ወይም ከርል ለማድረግ የምናረጋውን ጥረት እናያለን። ይሳካ ይሳካ ሲያልቅ የሚታይ ጉዳይ ይሆናል። ስለዚህ መጀመሪያ ከመታጠቢያ በፊት ቅባት ተቀባውና አናቴን ላይ ከዛ በኋላ እታጠባለሁ። ከዛ በኋላ ቪዲዮ እናይና እንዴት አድርገን ካል እንደምናረግ እሱን ከዩቲዩብ ላይ እሱን ቅደም ተከተል እየተጠቀምን እንግዲህ እንሞክራለን ማለት ነው። ሰብስክራይብ አድርጉ እባካችሁ። ምናምን ቅባት ምትቀቢ ትቀባሽ ብትወጂ ነው። በቃ መጫወቻ ነው ማለት ነው። እነዚህ ጋር አስቀምጠናል እያጫወትነት ነበረ። መቼ ብትወጂ? አሁን ልጅ ቤት ኖረ አሁን እዚህ ትደርሳለች ማለት ነው። ሁለት ወር አንድ ወር እናት ነበረ። እዚህ ጋር ቁጭ አድርገሻት ቀዋለሁ ያሻት አያምርሽም? ግን ሌሎች ብዙ ነገሮችንም ያስካትታል ልጅ በዚህ ከባድ ነው የሚሆንብሽ ልጅ ከወለድሽ ከስራሽ ጋር። እኔ እኮ እሱ እኮ ነው ለዚህ እኮ ነው ሞክሪ ለማንኛውም አልማዝ ጋር ብዬ ያሰብኩት ልትሄጂ ልጁን አይ ቢሆን የሚለው ኦፕሽን ለእኔ ስጭኝ። እዛ ቤት ማለት ይችላል እሱ ነው ከበለሽ ማለትናቸው ይናፍቅሻል ብዬ ገዛ ልጅ እንዴት ከዛ ስንት አመት እስኪ ሆነ ልጅ እየወለዱ ለእናት መስጠት ቱት ብዛቱ መጥፎ ነው። አሁን ፀጉርሽ ብዙ ለተሰራ ፀጉር መጥፎ አይደለም ብዛቱ። ያው ቅባት ተቀብቼዋለሁ በቀደም አለው። እስቲ እስቲ ፀጉርሽ እንጂ ዴድ በስማ እኔ እኮ ለቪዲዮ እንኳን አረብ ማኒዮር ነው አለኩ እና ሪል ፀጉራችሁ ይታይ የጅማ ቃል ነው ልጅ። ይሄ ሱሪ እንዴት አድርጊ ባስበስ ነው ይሄ ሱሪ ማስበስ ነው ነገሮችን ታቀያለሽ። መንደራራቱ ለብንለብሽ ግን እኔ ምን እንትና አስረዝማ ታቃላለች እነሱ ግን የእሷ ስኪል ቢሆን መዛክር ስለስ አብራቸው የሚያድገው ነገር ከእንትን ከወጡ ጀመር። እኔ ግን አንድ ጊዜ ይህንን ስነግራችሁ ቀልድ ይመስላችኋል፣ ግን የምሬ ነው። የእኔ ጊዜ መሮኝ ማለት ነው። ለምንድን ነው የራሴ ልብስ ማልኖረው ምንድን ዕቃ ማልገዛው ምናምን ብዬ መሮኝ ዘጊያ መንፈስ እንደሰ ማለት ድምፅ ምናምን ሰምቼ አይደለም፣ ግን እንትን ትዝ አለኝ ሰዎቹ በመና ይኖሩት ማለት ነው። እና ዜራር ሲዝንስ ወይ አንዳንድ ጊዜ የመና ይበሉት ትርፍ ከቀኑ ከሚበሉት ትርፍ ከወሰዱ ሁሌ ይበሰብስባቸው ነበር። ብዙ የወሰዱት ከመገቡ ትንሽ የወሰዱትም አላነሳቸውም። እና አንዳንድ ጊዜ ኢን ላይፍ ዜራር ሲዝንስ ከእጅ ወደ አፍ ብቻ የምትሆንበት እና ቴምፖራሪ ነገሮች ብቻ ማለት ነው። እዛ ደግሞ ዜራ ሲዝንስ እንትን የምትወስጂበት መሬቱ የወረርሰው ደግሞ አልተከፋፈሉ
ደረሳቸው። ከዛ ደግሞ ፐርማነንት እንደሱ አይነት ቢሎንግንግ ኢንሆርሽን ጊዜ ይኖራል ለብዬ አሰብኩኝና ተጽናናኝ። የጠነሻት እንትን የሚለውን ተቀያለሽ። ብላክ ጋር ማጅክ አር ሄር ዲፋይስ ግራቪቲ ግራቪቲ ይሰራል። በቃ ታጥቦ ኮንዲሽነር ተደርጎበት ተለቅልቆ ወጥቶ ነው አሁን ሴትዮዋ ጋር ባየነው መሰረት እንትንልና እየከፋፈልን መጀመሪያ እንትን ጄሉን ቀባለን። ግን ያለችው ወደ ውጭ እኛ እንትን እንደምንለው የለም። እሺም ይሄ ስለፊካል አምጥል ስለዚ አሰሪ ይወጣለች። በእኔና በቱቱ ትብብር ተሰርቷል እንደዚህ። ከዛ ነገ ጠዋት ይፈታና ለአንድ ቀን ደርቆ አሁን ስንሳ ነው 13 አካባቢ ነው። ከዛ እንትን እንለዋለን። ምን እንደሚሆን ደግሞ እናያለን። ፍሪዝ ይሁን አይሁን እየጸለይን እናድራለን። ጉድ ናይት። እሺ እንደምናደራችሁ። ዛሬ እንግዲህ በንጋታው ነው እንግዲህ ጉዱ የሚታይበት የሚፈታበት ቀን ነው። ይሄ እየተፈታ ስላስቸገረና ስለተዘረጋ በወረቀት እንደዚህ ትልቅ ነበር። ከሱን ጀምር ተመልካቾቻችን፣ የመጨረሻው ውጤቱ እንደዚህ ሆኗል። በጣም እንደምፈልገው አልሆነም፣ ግን ያው እንግዲህ ያለንን መቀበል ነው የምንችለው። ሲፈታ ያለው ውጤት ይሄ ነው። እዚህ ላይ በደንብ አይታይም፣ ግን በኋላ ቱ በደንብ ቀርጻ ታሳያቸዋለች። ላስይዘው ወይስ እንደዚሁ ልሂድ የሚለውን ገና አልወሰንኩም። ይሄ ነው ፕሬዲክሽኑ። ሰብስክራይብ አድርጉ፣ ሞክሩ። በእናንተ ፀጉር ላይ ሊሰራ ይችላል። ከዚህ የተሻለ ውጤት ልታገኙ ትችላላችሁ። እና ድጋሚ እየሰራው በሄድኩኝ ቁጥር ከዚህ የተሻለ ውጤት እንደሚመጣ እኔም ተስፋ አደርጋለሁ። ቻው።